ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን ይህ ጂኤምኤም ቲቪ ነው ከጂኤምኤም ቲቪ ሳቶ መረጃዎች ይዘን ቀርበናል ከመረጃዎቹ ጋር ቢኒያም ሱፋ አብራችሁ ቆይታ አደርጋለሁ አብራችሁን ቆዩ የጂኤምኤም ቴሌቪዥን በሰሜን ኢትዮጵያ በጦርነት ውስጥ የቆዩ ወገኖቻችንን በስፍራው እየተገኘ መረጃውን ያደረሳችሁ መሆኑን የሚታወቅ ሲሆን በተለይ በደሴ ኮንቦልቻ በወረባቦ በወረኢሉ እንዲሁም በወልዲያና በውጫሌ አልፎም በላሊበላ ያሉ ወገኖቻችንን ጎሚቶ መረጃውን ያጣናከረ ይገኛል በዛሬው መረጃ ሰዓታችን ይዘንላችሁ የቀረብነው የወልዲያ ቆይታችንን ሲሆን በወልዲያ የተገኘው የጂኤምኤም ቴሌቪዥን ስራ አስኪያጅ አቶ ተስፋዬ ካሳውን የሚከተለውን ዘገባ አድርሶናል እንደሚከተለው ይቀርባል ከቶት አሁን የመገኝበት ቦታ እዚህ ጋር የጦርነቱን አሻራ ያሳየን የሚችል የተቃጠለውን ታንክ ነው የምንመለከተው ይሄ እንግዲህ የኢትዮጵያ ሀብት ነው በዚህ በኢትዮጵያ ሀብት ላይ ከፍተኛ ገንዘብ ያገሪቱ ማለኗ እየፈሰሰበት ነው ነገር ግን ሀብት ብቻ ሳይሆን በከፍተኛ ደረጃ ደግሞ የኢትዮጵያ ልጆች በከፍተኛ ደረጃ ጉዳት ደርሶባቸዋል የደረሰባቸውን ጉዳት እንዲያገግሙ ቤተክርስቲያን እንደ ቤተክርስቲያን ማድረግ ያለባትን ለማየትና በዚሁም ደግሞ እግዚአብሔር ረድቶን ከተለያየ ከካናዳም ከአሜሪካም የተገኘ ወደ 2 ሚሊዮን ብር የሚጠጋ እርዳታ ይዘን ነው ወደዚህ የመጣ ነው ይሄንንም በክብር ተስፋ የወንጌል አገልግሎት በዛ አማካኝነት ነው ይሄ እርዳታ የተገኘውና እሱን እርዳታ ይዘን ለማከፋፈል ከጂኤምኤም ቴሌቪዥን ጋር በመተባበር ወደዚህ መተናል ቀጥለን ደግሞ ምን ያጋጥመናል መስመራችን ወደ ያ ነው ወደ ወልዲያ በመንደበት ጊዜ በየመንገዱ የምናገኘው ነው እንደዚህ ወደ እናንተ ምናደርስ ይሆናል በተጉዘን ተጉዘን አሁን ወልዲያ ከተማ ገብተናል በጀርባይ እንደምትመለከቱት የሙሉ ወንጌል ቤተክርስቲያን ላይ ነው ዛሬ እዚህ ያሉ ወገኖቻችን ተሰባስበው የሚጠብቁን እንግዲህ ተመልካቾቻችን ወደ ሙሉ ወንጌል ቤተክርስቲያን ወልዲያ ሙሉ ወንጌል ቤተክርስቲያን ገብተናል ከጀርባይ የምትመለከቱት የወልዲያ ከተማ ነው የሙሉ ወንጌል ቤተክርስቲያን የምትገኘው ደግሞ በወልዲያ ከተማ አንደኛው ጫፍ ላይ ነው ትንሽ ከከተማው ወጣ ብላ ነው የምትገኘው ችግሩ በነበረበት ጊዜ ወይም በጦርነት ስር በነበረችበት ጊዜ በምን ሁኔታ አሳለፈች የነበረው ሁኔታ ምን ይመስላል ከዛስ በኋላ ወገኖቻችን በተለይ ደግሞ ክርስቲያኖች ምን ሁኔታ አጋጠማቸው የሚለውን ለመጠየቅ ከዚህች ቤተክርስቲያን አንድ አገልጋይ አግኝቻለሁ ያለው ጠና ይስልኝ ወን ማልበል መጋቢ በላይ ገለው ባላለው የተፈጠረው ችግር በጣም ከባድ የሚባል ነው ምክንያቱም የመንግስት ጦር በቃ ከተማ ላይ አልተዋጋም ለቆ ሲወጣ እነሱም ተከታተለ ወዳው ነው የገቡት ወዳው ከገቡ በኋላ የኛ ህዝቡ አብዛኛው ወታደሩ ጋር ወጣ ቀርሞም ይወጣል የተወሰነ ህቶች ግን እዚሁ ቤት ዘግተው ትልቅ በር አለ ላይኛው በር እሱን ቆልፈው በዚህኛው እየወጡ እየገቡ እዚህ ነው አንድ 6 ህቶች እየከረሙት እኔም በማለዳ እየመጣሁ እነሱ ጋር አሳልፍ ነበርና በተለይ መጀመሪያ ነሐሴ 3 ላይ እንደገቡ የሁሉም ህሊና የሁሉም ስነ ልቦና በጣም ተጎርቷል በጉዳት ውስጥ ነው ያሳለፍነው ምግብ አልጠፋም ለጊዜው ግን ብንበላው እንዴት እንደሚሆን አናቀም የሁሉም ልብ የተሰበረ ስለሆነ ሁሉም ወደ ንጣት ጥቁረትና ንጣት ነው የደረሰ እንትን ያለው የተፈጸመው እናንተ ያያችሁት የገባችሁበት ነገር ብዙ ቦታ ሩቅ ሆነን እንሰማለን እና ያለን ከእናንተ መሃል ግን ሆኖ መቆም እናንተን ማየት ለኔ ራስን ዝቅ አድርጌ ነው በፊታችሁ መቆም እግዚአብሔርን ምህረት እግዚአብሔርን ጥበቃ እግዚአብሔርን ከለላ እግዚአብሔርን ምሪት እግዚአብሔርን አብሮ መሄድ አብሯችሁ ሲጓዝ ስለነበረ እግዚአብሔር ይባረክ ብዙ ነገር ሰምተናል በጣም ብዙ ነገር ሰምተናል ግን በዚህ ሁሉ እግዚአብሔር ከእናንተ ጋር ነበር እዚህ የመጣ ነው በጣም በችግር ውስጥ በማለፋችሁ እኛም ወገናችሁን አለንላችሁ የናንተንም ችግር ደግሞ ባለም ያሉ ክርስቲያኖች ሁሉ መስማት አለባቸው ማድረግ ያለብን ነገር የፍቅራችንን ልክ ማሳየት ምን ይችላል በማድረግ ነው በመስማት ብቻ አይደለም ስለዚህ የናንተን ነገር ለዓለም እንዲሰራጭ ከዚህ በዓለም ላይ ሁሉ ይተላለፋል ጂኤምኤም ቴሌቪዥን ወደዛ ለማስተላለፍ ነው የመጣነው እንግዲህ በዚህ በችግር ውስጥ ስታልፉ እግዚአብሔር ከናንተ ጋር ስለነበረ እግዚአብሔርን በጣም እናመሰግናለን እግዚአብሔር ማንንም ጥሎ አያውቅም
ኦርቶዶክስ ነኝ። ኦርቶዶክስ ነሽ? ኦኬ። በጣም ደስ ይላል። እንግዲህ ያው የኛ ቤተክርስቲያን የሃይማኖት ልዩነት ሳታደርግ ለተጎዳው ሁሉ መድረስ ነው የምትፈልገውና ምንድነው እስቲ በዚህ በጦርነቱ ያጋጠመሽ ችግር ምን? በጦርነቱ ችግር ያጋጠመኝ ረሃብ፣ ችግር፣ ስቃይ፣ መከራ፣ ቀይ የተለያዩ መንገላታት፣ መድኃኒት እጥረት። መድኃኒት እንወስዳለን። አይምሮ ዘገምተኛ እናት አለችኝ። እኔም ያው የተለያየ መድኃኒቶች እወስዳለሁ። ረሃብ ብቻ ነው። ረሃብ ችግር። ረሃብ ምን በለዋተን ከእነሱ ድረስ ሄደን ዳቦ በምንለምንበት ሰዓት ብዙ ሮሮና መስቀን ሰማ ነበር። ቀሶም እነሱ የተለያዩ ምን ተሰባስበን ስንርስ ስንሰጣችሁ እኮ ይህን ዳቦ ደማችን እየፈላ ምናምን ይሉ ነበረ። የተለያዩ ነገሮች ሉና እናንተ መረጃ ናችሁ፣ መረጃ ለመሰብሰብ ነው እንጂ እውነት እርቧችሁ አይደለም ምናምን ይሉና፣ እኔ አሁን ዛሬ በክፋይ ሰዓት በቅድሚያ እናንተና እኔ ላገናኘን ለእግዚአብሔር ክብር ምስጋና ይገባው። እናንተንም እግዚአብሔር ያቆያችሁ። ለምን ልፈልግ የመሰለ እግዚአብሔር ፍቃዱ ስለሆነ እናንተና እኛን አገናኘ። እኔ ደግሞ በጣም ተጎድቻለሁኝ። የተወደዳችሁ ተመልካቾቻችን፣ የጂኤምኤም ቴሌቪዥን በወልዲያ ከተማ ያደረጉ ቆይታ ይህንን ይመስል ነበረ። እንደተከታተላችሁት እርዳታ የደረሳቸው በርካታ ወገኖች አሉ። ከነዚህ መካከል እንግዲህ የአማኞች ብቻ ሳይሆኑ ከአካባቢው ማህበረሰብ የተጎዱትንም ከሙስሊሙም ከኦርቶዶክስም ማህበረሰብ እርዳታው እንዲደርስ ተደርጓል። ይህም ደስ የሚያሰኝ ነገር ነው። የቤተ ክርስቲያን አድሎ ሳታደርግ ለተቸገሩ ሁሉ እርዳታ ታደርጋለች። በተረፈ ጉዟችን ገና አልተጠናቀቀም። በርካታ ስራዎች ወደፊት ይጠብቁናል። በሁኔታ ሰዎችን በየቦታው እየሄደ የተገኘን እየዘገብን ወደ እናንተ የምናደርስ ይሆናል። ለዛሬ ግን ይህን ዘገባ ያቀረብኩላችሁ ተስፋዬ ካሳሁን ነኝ ለጂኤምኤም ቴሌቪዥን ከወልዲያ ከተማ። በጦርነቱ ለተጎዱ አካባቢዎች የሕክምናና የምክር አገልግሎት በኮምፓሽን ኢንተርናሽናል አስተባባሪነት በነጻ ሊሰጥ ነው። 100 የሚሆኑ የሕክምና ባለሙያዎች ወደ ክልሉ የተጓዙ ሲሆን ኮምፓሽን ኢንተርናሽናል ይህንን አገልግሎት ያስተባበረው ከጅማ ዩኒቨርሲቲ ምረቃና ድህረ ምረቃ ተማሪዎች ህብረትና ከታላቁ ተልእኮ የሰንራይዝ ዲፓርትመንት ኢትዮጵያ ጋር በመተባበር መሆኑ ተገልጿል። እንደሚከተለው ይቀርባል። በቅንነት በፍቅር ግድ በመሰኘት የተነሳሱ ልቦች፣ የተካኑ እጆች፣ በሚገባ የተማሩ አእምሮች ከመቼውም በላይ ያስፈልጋሉ። ቅድም ከተጠቀሱት ቦታዎች በራሳቸው አነሳሽነት በበጎ ፈቃደኝነት ሊሰማሩ ያሉ እነዚህን ባለሙያዎች እንዳሉ ስንሰማ በጣም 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 ነው ደስ ያለን። እንደ ኮምፓሽን ደግሞ አብረናችሁ ይህን ህዝብ እንድታገለግሉ እድል ማመቻቸት ለእኛም ትልቅ እድል ነው። እኛ ብቻችን አይደለንም። ቅድም እንደተባለው ሰንራይዝ ዴቨሎፕመንት ኢትዮጵያ አለ። ከነሱ ጋር በመተባበር አብረን እንሰራለን። ችግር ለብቻ የሚቀረፍ አይደለም፣ በመያያዝ ነው። በተያያዝን ቁጥር ሌላ ጉልበት አለን፣ ተጨማሪ አቅም አለን፣ ችግርንም ቶሎ እንቀርፋለን ብለን እናስባለን። ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። መረጃውን ተስፋዬ ካሳሁን ያዘጋጀላችሁ ሲሆን እኔ ቢኒያም ሱፋ ወደ እናንተ አድርሻችኋለሁ። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የምትፈልጉ አካላት ስክሪናችን ላይ በሚገኘው የስልክ አድራሻችን እኛም ማግኘት የምትችሉ መሆኑን እንገልጽላችኋለን። ከቀሪ የጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።